Amlakoi wadanya batme ta lepsahye Maria mencega Amlakoi wadanya batme ta lepsahye Maria mencega Bakloye neperew yadam serutitu Neper yemias ferra Bakloye neperew yadam serutitu Neper yemias ferra በዚያመት በዚያች ወር በዚያች ቀን ድህነትን ለሰው ልጅ ተሰጠ በዚያመት በዚያች ወር በዚያች ቀን ድህነትን ለሰው ልጅ ተሰጠ ምን የበዛ ነበር ትትና ትግስት የማይለወጥ ምን የበዛ ነበር ትትና ትግስት የማይለወጥ የሾህ አክሊል ደፍተው በራስ ጎንህን ሲወጉ በጦር የሾህ አክሊል ደፍተው በራስ ጎንህን ሲወጉ በጦር አንተ ግን ለነሱ ካባት ምረትን ትለምን ነበር አንተ ግን ለነርሱ ካባት ምረትን ትለምን ነበር ግን መቼ ያውቁት እነርሱ በኃጢአት ደንድኖ ልባቸው ግን መቼ ያውቁት እነርሱ በኃጢአት ደንድኖ ልባቸው መድኃኒታቸውን ገረፉ ሰቀሉ አንተ ሞትክላቸው መድኃኒታቸውን ገረፉ ሰቀሉ አንተ ሞትክላቸው ዳግም ስትመጣ ለፍርድ ከዓለም ፍጻሜ በኋላ ዳግም ስትመጣ ለፍርድ ከዓለም ፍጻሜ በኋላ ኧረ እንዴት እድለኞች ናቸው በፊት የሚያገኙት ተድላ ኧረ እንዴት እድለኞች ናቸው በፊት የሚያገኙት ተድላ በዚያች በደብረ ዘይት ቦታ ደስታና ለቅሶ ሲፈልቅ በዚያች በደብረ ዘይት ቦታ ደስታና ለቅሶ ሲፈልቅ ከቶ ከየት ይሆን እጣዬ ያን ጊዜ የኔ አወዳደቅ ከቶ ከየት ይሆን እጣዬ ያን ጊዜ የኔ አወዳደቅ የጸጸት ሮሮ በፊት እንዳያካትለኝ እኔን የጸጸት ሮሮ በፊት እንዳያካትለኝ እኔን
እርዳኝ ፈጣሪዬ ካሁኑ አድሰው የዛገው ልቤን እርዳኝ ፈጣሪዬ ካሁኑ አድሰው የዛገው ልቤን